የሄቹ ቀበሌ ነዋሪዎች ናቸው አርሶአደሮቹ ከዚህ በፊት ስንዴም በመስኖ አምድተው እንደማያውቁ ይገልጻሉ አሁን ላይ ግን በመንግስት በተደረገላቸው ድጋፍና በተሰጣቸው ስልጠና መሰረት በኩታገጠም እርሻ ስንዴም በመስኖ ማልማት መጀመራቸውን ያነሳሉ አርሶ አደሮቹ በ52 ሄክታር መሬት ላይ እያለሙ የሚገኘው የስንዴ ምርት ከአሁኑ ተስፋን እንደሰጣቸው ይናገራሉ አርሶ አደሮቹ አሁን ላይ በመስኖ እየለማ ያለው መሬት ከዚህ ቀደም በበጋው ወቅት ምንም አይነት አገልግሎት እንደማይሰጥ ያነሳሉ አሁን ላይ በጀመሩት የመስኖ ልማት የተሻለ ምርት እንዲያገኙ እንደሚያግዛቸው ገልጸዋል በኦሮሚያ ክልል ኦሮሚያ ልዩ ዞን ከሚገኙ 140 ቀበሌዎች 86 ቀበሌዎችን ና 56 ወንዞችን በመለየት በመጀመሪያው ዙር 17600 ሄክታር መሬትን በመስኖ ስንዴ ለማልማት መታቀዱን የዞኑ የግብርናና የተፈጥሮ ሀብት ልማት ጽፈት ቤት ኃላፊ ያነሳሉ በዞኑ በሁለተኛው ዙር ተጨማሪ 4300 ሄክታር መሬትን በመስኖ ለማልማት መታቀዱ ተገልጾ በሁለቱ ምዕራፍም 11 ሚሊየን ኩንታል ስንዴን ለማግኘት ታቅዷል ተብሏል በአቃቂ ወረዳ በመስኖ ልማት ላይ የተሰማሩት አርሶ አደሮች በመንግስት በኩል ሰፊ ድጋፍ እንደተደረገላቸው አንስተው ቢፈታ ያሉት ችግሮችንም ጠቅሰዋል አርሶ አደሩ ስንዴን በመስኖ እንዲያመርት ተደርጎ ችግሩን በመቅረፍ ካልተቻለ ውጤታማነቱ ላይ ጥያቄ ስለሚፈጥር ለዘላቂ ውጤታ ለተሻለ ምርታማነት የሚነሱ ችግሮችን መፍታት ቅድሚያ የሚሰጠው ተግባር ነው በኦሮሚያ ክልል ባለፉት ሁለት አመታት በተወሰኑ ዞኖችና ወረዳዎች የተጀመረው ስንዴን በመስኖ የማልማት ስራው በተያዘው አመት በስፋት ለማምረት ታቅዶ 30 ሄክታር መሬት ላይ በበጋ ወቅት ስንዴን በመስኖ ለማልማት ታቅዶ እየተሰራ ነው ተብሏል